እኔ እዛ ስሄድ በሹልክታ ታያኛለች መስለኛል። እኔ በሹልክታ በሹልክታ ማለት ለጮኛ ይሁን ምን ይሁን አላውቅም፣ ግን ዝም ብዬ ጥሩ አድርገው እና ያሳደጉኝ ማለት ይቻላል። እኔም እንደ ልጅ መናገር ልጆች ተንተቆጣጠሯቸው ወደ ሌላ አቅጣጫ መሄዳቸው አይቀርም። በፍቅር ልቤን ክፍት አድርጌ እነሱ የሚፈልጓትን አማች ለማምጣት ሞክራለሁ። ለሊቱን ሙሉ እስከ 9 ሰዓት እስከ 10 ሰዓት ድረስ ድሮይንግ በቢልዲንግ ዲፓርትመንት ድሮይንግ ሲሰራ ድሮ እንቅልፍ ሳይተኛ የሚሄድበት አለ። እንደ ሀገር ደግሞ ፕሮጀክትን ወስዶ እስከ መስራት ወልዲያ ስቴዲየም ሲሰራ ሙሉን አመት እዛ የሚሰራ ሰው ዛሬ እንኳን የሚቆነጠጥ የሚገለመጥም የለ። የዛሬ ምራት እኛም እንደፈለግን ገብተን በልተን የምንጠጣበት ቤት ነው። ለሁላችንም ምክር ለሁላችንም አለኝታ ነው። እድሜን የሚሰጥ እግዚአብሔር ነው። በእድሜ በጤና ሰጥቷቸው ይህን ቀን ማየታቸው በጣም ደስ ይላል። ከባልና ሚስት ከሁለት ተነስቶ እስከ አገር አቀፍ ድረስ ቤተሰብ ተያይዞ የሚሄድ ነው። አገሪቱን ሰላም አድርጎልን ልጆቻችንን ይጠብቅልን። አደረሳችሁ እንላለን። እንግዲህ የተከበራችሁ ተመልካቾቻችን እነሆ የቤተሰብ ወግ ፕሮግራማችንን ጀምረናል። በእያላችሁበት ሆናችሁ አብራችሁን እንድትቆዩ በአክብሮት እንጋብዛለን። እጅግ በጣም በርከት ላለ አመት ለ50 አመት ያህል የቤተሰባዊ ህይወት ተሞክሯቸውን የሚያጫውቱን ቤተሰቦች ውስጥ ተገኝተናል። ስለዚህ መልካሙን ሁሉ እንመኝላችኋለን። አብረን እንድንቆይ በአክብሮት ጋብዛለሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን እንዴት ነው እንኳን ደስ አላችሁ። እንኳን አብሮ ደስ አለን። እንግዲህ 50 አመት በትዳር አብሮ መቆየት መቼም ታሪክ አለውና በዚች ሰዓት ይህችን በዓል በምታከብሩበት ሰዓት ለእናንተ የሚሰማችሁን ስሜት በምስጋና በቃላት በተለያየ ነገር መቼም ይሄንን 50 አመት በፍቅር ጠቅልሎ ለመናገር አይከብዳችሁም ብዬ አስባለሁና እስቲ ምን ትሉናላችሁ ከመቀመጣችን በፊት? እሺ እኔ ልጀምር። አመሰግናለሁ። በመጀመሪያ ለፈጣሪያችን ለእግዚአብሔር ምስጋና ይግባው። አሜን። ከዚህ በመቀጠል እንግዲህ ቀላል አመት አይደለም። በኔ እምነት 30 አመትም የሞላኝ አልመሰለኝም ነበር። አባወራው እግዚአብሔርን በማመስገን ለዚህ ስላበቃቸው በዓሉን ከፍተውታል። ወደ ማወራዋ ስንሄድ ደግሞ ምን እንደሚሉን እስቲ እንሰማለን። እሺ በጣም ደስ ይላል። በመጀመሪያ ደረጃ ለዚህ ያበቃን ለዚህ ያደረሰን እግዚአብሔርን አመስግኑልኝ። አሜን። ተመልካቾቻችን ቀደም ሲል እንግዲህ እንዳያችሁት ለ50 አመት ያህል በትዳር ዓለም እጅግ በጣም
ጥሩ የህይወት ተሞክሮ ያላቸው አባወራና ማወራ ልጆቻቸውን የልጅ ልጆቻቸውን ሰብስበው 50ኛ ዓመት የጋብቻ በዓላቸውን በተለይም በየካቲት 7 በዛሬው ዕለት ነበረና የሰርግ በዓላቸው ያንንም ምክንያት በማድረግ እዚሁ አክብረናል። አብረን በጣም እድለኞች ናቸው። እንኳን ደስ አላችሁ ብለናል። እንኳን ለዚህ ያበቃችሁ ላለውኝ በድጋሚ እንግዲህ ያው ፕሮግራማችን እንግዲህ ይህንን 50 ዓመት ወደ ኋላ መልሰን በዛ በ50 ዓመት ውስጥ ደግሞ ያለውን የቤተሰብ ህይወት ተሞክሮ አይደለ ዛሬ የምናወጋው። እንደው በቅድሚያ ግን እድለኞች ናችሁ። እግዚአብሔር ይመስገን ይሁን። ስለዚህ ወጋችን ከዚሁ ይጀምራል። እንዴት ነው 50 ዓመት በትዳር መኖር ስሜቱ ምን ይስማል? ዛሬ እንዲህ በዓሉ ሲከበር ይሄን ሁሉ ቤተሰብ ሰብስቦ እኔ እንደገና እንደተፈጠርኩ ነው መቆጥረው። በእውነት በዛ 50 ዓመት ጉዞ ውስጥ ብዙ ተውረዶችን አሳልፈናል። ስለዚህ ዛሬ ላይ ስታከብሩ እንደገና መፈጠር ነው። በጣም በጣም ደስ ይላል። በጣም ደስ ይላል። እግዚአብሔር ይመስገን። እንግዲህ ልጆቻችን ለዚህ ደርሰው አድርሰን እኛ ለዚህ ጊዜ ላደረሰን ክብር ምስጋና ይግባው። በጣም ደስ ይላል። አሁንም ቢሆን እግዚአብሔር ይመስገን። እግዚአብሔርን ማመስገን ፈልግ። በቅድሚያ እናትና አባቶቻችን እንኳን ለዚህ ለ50ኛ ዓመት የጋብቻ በዓል በሰላምና በጤና አደረሳችሁ። እግዚአብሔር አምላክ ቀሪ ዘመናችሁን ባርኩ። ለ75 ብሎም ለ100 ዓመት እንድትበቁ ያብቃችሁ። እኔና ፊኒክስ ሌላ ምንም የሚባል ነገር የለም። እናትና አባቶቻችን ለኛ ትልቅ ሮል ሞዴሎች ናቸው። እድሜን የሚሰጥ እግዚአብሔር ነው። በእድሜ በጤና ሰጥቷቸው ይሄን ቀን ማየታቸው በጣም ደስ ይላል። እግዚአብሔር ይባረክ ይሄን ላደረገ። ምክንያቱም 50 ዓመት ቀላል አይደለም፣ ረጅም ነው። እኛ ከነሱ ፍቅርን አይተናል፣ ትግስትን አይተናል፣ ጽናትን አይተናል፣ ተምረንበታል፣ አስተምሮናል። እግዚአብሔር ይመስገን። በሁሉ አቅጣጫ እግዚአብሔር እጅ አለበት ብዬ አስባለሁ። ስለነሱ ብዙ መናገር በጣም ብናወራ ብዙ የሚያልቅ ነገር አይደለም እና ብዙ አቅጣጫ የምንዳለች ወንድሜም እንዳለው ለእኛ በጣም ሞዴል ሆነው በጣም ብዙ አስተማሪ የሆነ ነገር አላቸው። ትዳራቸውን ቢሆን ያላቸውም ነገር ቢሆን ከነሱ በጣም የሚገርም ነገር ተምረናል። ለዚህ ስለደረሱ ደግሞ እግዚአብሔር ይመስገን። በጣም ነው የማመሰግነው። ደስ ይላል። ትንሹ ነው እስቲ የሚለውን እንስማ እንግዲህ። እናቴና አባቴ እንኳን ለዚች ቀን በሰላም በጤና በደስታ በፍቅር አቆያችሁ። ቀሪውን ጊዜያችሁን እግዚአብሔር ይባርክ። በጣም እነሱ ምሳሌ ናቸው። እኔ ቃላት ያጥረኛል። ለአባቴም ለእናቴም እድሜና ጤናን ይስጥልኝ ምለው እንግዲህ አሁን ይኸው ልጆቻችሁ ደስታቸውን እየገለጹ ነው። ለገለጹበት ደስታ፣ ለእናት ለአባታቸው ላቀረቡት ምስጋና እናንተስ ምን ቃል አላችሁ? እንግዲህ እኔ በበኩሌ የኛ እድል ግጠማቸው የሚል ጸሎት ነው የማደርገው። እኛ ቦታ ደረስንበት ቦታ እንዲደርሱ መልካም የእግዚአብሔር ፍቃድ ይሁን። ከዚህ በተረፈ እንግዲህ ልጆቻችን ከጎናችን ናቸው ያሉ ውጭ ካለው በስተቀር እየደገፉን ነው። በርቱ ነው። አዎ በርቱ። የልጅ ልጅ አይተናል። ልጆች ወልደው አሳይተውናል። ደግሞ ያላገባውም አግብቶ እንደዚሁ ልጅ ለማየት ያብቃን። ይህንን ነው የምለው። ልጆቻችንም እንደዚህ ለዚህ የእኛንም ማርያም ይዘው እንዲከተሉልን ተርሜና ጤና ይስጥልን። ልጆቻቸውንም ይባርክልን። ያው የልጅ ልጅ አይተናል እና እንግዲህ እግዚአብሔር ያሳድግልን። ያላየነውም ደግሞ አግብቶ እንድናይ አንድ የልጅ ልጅ አላየንም እና እግዚአብሔር ፈቃድ ሆኖ የእሱንም እድል ያሳየን። ምርቃታችንን ጨራርሰናል። ተመሰጋግናችኋል። ቤተሰቡ በጣም ደስ ይላል። ስለዚህ ወደ የዛሬ 50 ዓመት ወደኋላ ስመልሳችሁ እስቲ እናንተን ግንኙነት እንየው። እንዴት ነበር የተገናኛችሁት? ማን ያውራ? ማወራው ይሰባወር። እኔ ልጀምረው። እሺ፣ እኔም የፈለግኩት ይህን ነው። መነሻውን ስለፈለግኩ እንግዲህ የተገናኘ ነው። መጀመሪያ በገጠር የጋብቻ ባህል መሰረት። የት አካባቢ ነው? ወሎ። ወሎ? የት ቦታ? ወሎ፣ ሰሜን ወሎ፣ ውርጌሳ ከተማ ነው። ግን አባት እናት ናቸው። እሷም አታውቀኝም፣ እኔም አላውቃትም። በቤተሰብ
መተጫጨት ነው እንትን ያለ ነው። ሁለት አመት አካባቢ በጮኝነት ቆይተናል። ከዛ በኋላ ነው ወደ ጋብቻ የመጣ ነው። እንዴት ነው እናንተ ስትተያዩ? በተያያችሁበት ጊዜ በቤተሰብ መጣ። የግድ ደግሞ እናንተ መተዋወቅ አለባችሁ። እሷ እሷ ላይ እስቲ ትንሽ አዎ። እንግዲህ ትልቁ ትውውቃችን የእህታችን ታላቅ መጀመሪያ እህታችን ልጅ እዛ አግብታ የእሷን ቤተሰብ አግብታ እዛ ትኖራለች እና ልጇን እያለ የታላቅ እህታችን ስከድ ታያትና እሷ በዛ ነው እንግዲህ መተጫጨት የመጣው እና በአጋጣሚ እኔ እዛ ስሄድ በሹልክታ ታያኛለች ይመስለኛል። እኔ በሹልክታ ማለት እንዱ አለ አይደለ? ደፍራ ሙሉ ለሙሉ ሳታይ አዎ። እና ሴ ያልሽውን ቃላት ተናገሪ። በዛን ጊዜ ልጅ ነን እኔ የእሱ ጮኛ ይሁን ምን ይሁን አላውቅም። ማቆ ጉዳይ የለኝም። ግን ልጆች ነን ሲመጣ የእህቱ ልጅ ተጣልታ ሽማግሌ ሆኖ ይዞ ሄዶ ነው እንግዲህ ከባሏ ጋር ተጣልታ ይዟ ሲመጣ ወንድም ይዞ ይመጣል። ሳየ ውይ የመስታወት ጎንቢስ ወንድም ያምራል እና ያልኩት እንጂ እኔ ሰው ያምራላሉ። እኔ ግን ስለ ጮኛ ይሁን ምን ይሁን አላውቅም። ዝም ብዬ ይሄ ነው እንግዲህ ሌላ ታሪክ። እሺ በቃ እኔ ልጅ ነኝ ወደ ጨዋታ ወደ ከብቶቹ ጋር ተከትዬ በኋላ ላይ ለእርሶ የታጩ መሆናቸውን የትዳር አጋሩ እንዲሆኑ ቤተሰቡ መምረጡን እሳቸው መሆናቸውን ሲያውቁ ምን ተሰማዎት? ምንም እኔ አላውቅም። ካወቁ በኋላስ? እንግዲህ እኔ ላብራራላት ስለ እሷ ሆኜ የማውቀው እና የእሷ ያጎቷ ባለቤት አለች ለምለም የምትባል፣ አሁን በህይወት የለችም ነፍሷን ይማር። አማረሽ እንዴት እላታለች ይመስለኛል እንደሰማሁት እና ስትላት እሷ አፍራ ትሸሻለች። በዛ ምክንያት ነው እንግዲህ አወቀች ማለት ነው፣ ውጮኛዋ መሆኔን አወቀች ማለት ነው። እና ከዛን ጊዜ ጀምሮ ያው ሁለት ዓመት ተጠባበቅንና በሁለተኛ ዓመታችን ተጋባን። ሰርግ ተደገሰ እዛው ሰሜን ወሎ። አዎ። ሰርጉ እንዴት ነበር? ሰርጉ እንግዲህ ወደ ኋላ ተመልሰን ለማስታወስ በጣም ረጅም ጊዜ ነው እንትን ይላል፣ ግን የማስታውሰውን ያህል ሰርግ ተደገሰ። እሷን ቤተሰቦች ደገሱ፣ እኛም የኔም ቤተሰቦች ደገሱ። ከዛ የጋብቻ ስነስርዓቱ ተፈጸመ። በተጋባን በአመታችን እኔ ቀድሜ ትቼው መጣሁ። የግብርና ስራ ነበር እዛ፣ የግብርና ስራ ነበር የሚሰሩት። እሺ። ትቼው መጣሁ። በመጣሁ በስድስት ወሬ ሄጃ መጣሁ። እሺ። ያው ከዛን ጊዜ ጀምሮ እንግዲህ በኮንስትራክሽን ነው ሙያ ነው የኖርኩት። ኮንስትራክሽን ሙያ ተማርኩኝ። በዛን ስራ እየሰራን ትዳራችንን ቀጠል። ልጆች ተወለዱ። ልጅ ማሳደግ መጣ። በልጆች ማሳደግ ህይወት ውስጥ ብዙ ውጣ ውረዶች አሉ። እስቲ እሱን እናወራለን፣ እሱን እንጫወታለን። እንግዲህ መቼስ ከቤተሰብ ተለይቶ ወደ አዲስ አበባ መጥቶ ህይወት መስርቶ ትዳር መሰረቱን ይዞ ልጆች ሲወለዱ ብዙ ህይወት ይኖረዋል ብዬ አስባለሁኝ። እና ትዳር ስንል አሁን ላይ ስታስቡት እንደ ዋናው ትልቁ ነገር የሚፈልገው ነገር ምንድን ነው ብላችሁ ትላላችሁ? ትዳር በመሰረቱ ፍቅር ነው። ዋናው ለትዳር ትልቁ መሰረቱ ፍቅር ነው። ሰው ያገኛል ሊያጣል፣ ግን እንደ ድህነቱ እንደ ማግኘቱ እንደ ማጣቱ ፍቅር ኑሮ በፍቅር ህይወትን ማሳለፍ ትልቅ ነገር ነው እና በፍቅር ነው የኖር ነው። እኔም ሌላ አላውቅም፣ እሷም ሌላ አታውቅም። ብዙ መሰናክሎች አልፈናል። ያን እነዛን መሰናክሎች በትግልና በታጋሽነት
በፍቅር አሳልፈን እዚህ ደረጃ ላይ ደርሰን በዚህ በሃምሳ ዓመት ውስጥ ሁሉም ልጆች አምስቱም ልጆች የራሳቸውን ህይወት ስራቸውን ይዘዋል፣ አግብተው ወልደዋል፣ ከኢትዮጵያ ውጭም እዚህ ድረስ ፍሬ አፍርታችኋል እና ስለዚህ ልጆች አስተዳደጋችሁ ላይ እንግዲህ እንደ ባህላችን ምናልባትም ደግሞ እናንተም ባህል ውስጥ ሊኖር ይችላል እናት ብዙውን ኃላፊነት ትወጣለች እና እሳቸውም እንደው ብዙ ውጣ ውረዶችን በፍቅር ግን ይዘን አቆይተናል ትዳራችንን የሚልም እንደምታ አንድ ሁለቴ ሲናገሩ ትንሽ ነክቶኛል እና ጥሩ ነገር ይኖራል ብዬ አስባለሁ። እዚህ ቤተሰብ ውስጥ እስቲ እንዴት ነበር ልጅ አስተዳደግ ላይ? ልጅ ማሳደግ ከባድ ነው። ያንን ሁሉ ከባድ ጊዜያችንን አሳልፈን ልጆቻችንን አሳድገናል። እግዚአብሔር ይመስገን። ምንም ነገር ሳንነቃቀፍ በትክክል ልጆቻችንን አሳድገን አስተምረን ለቁም ነገር አብቅተናል። ልጅ ማሳደግ ስንል እስቲ እዚህ ቤተሰብ ውስጥ ያለው የልጅ ማሳደግ ባህል ምንድን ነው? አሁን ለምሳሌ ብዙ ጊዜ ልጆችን ተማር፣ ሂድ፣ በቃ በልተሃል፣ ጠጥተሃል የሚለው ባህላችን አለ። ከዛ ውጭስ እዚህ ቤተሰብ ውስጥ ያለው ነጻነት፣ አብሮ እናት አባት ለልጆቹ የሚያደርገውን ምክንያቱም ለውጤት ለስኬት የበቃ ቤተሰብ ልጆችን ካየን አንድ ነገር ከእናንተ እንወስዳለን፣ ተመልካቾቻችንም ይጠብቃሉ። እና እንዴት ነበር አስተዳደጋችሁ ላይ ልጆች ላይ? እዚህ ላይ መተጋገዝ ይቻላል? እሺ። በመሰረቱ ልጅ ማሳደግ ከባድ ነው፣ ግን እንደ ከባድነቱ አቅም በሚፈቅደው መሰረት አሳድገናል ብዬ ገምታለሁኝ። እርግጥ የልጅ ፍላጎት ከፍተኛ ነው። ያን ፍላጎት የልጅን ፍላጎት ለማሟላት ደግሞ አቅም ይጠይቃል። አቅማችን በሚፈቅደው መሰረት እንግዲህ የልጅን ፍላጎት ለማሟላት አቅም አሁን እንዳልኩት አቅም ነው እና እነሱም የእኛን አቅም በማወቅ ማድረግ የምንችለውን ነገር ስናደርግላቸው ያነሰኝ ይሄ ጎደለኝ የሚል ጥያቄም የለም። በልጆቻችን መካከል በሰላም በደስታ የምናለብሳቸው እናለብሳቸዋል፣ የምናጌጥላቸው እናጌጥላቸዋል። ትምህርት ሲማሩ እንቆጣጠራለን። እንዲያጠኑ እንዲበረቱ ከፍተኛ ደረጃ ላይ እንዲደርሱ እሷን በበኩሏ በእናትነቷ እኔም በአባትነቴ ከፍተኛ አስተዋጽኦ አድርገናል ብዬ ገምታለሁ። እናትነት እንዴት ይገለጻል? የተለየ ድርሻ አላት። የተለየ ድርሻ ልጆችን አሁንም እናት በአቅሟ አብለታ ጠጥታ ጨዋታቸውን በጨረሱ ጊዜ ጥናታችሁን ወደ ጥናታችሁ ግቡ ብላ ልጆችን እንቆጣጠራለን። እነሱም እሺ ብለው በተግባር ያንን ነገር ይፈጽማሉ። ልክ ነው። ልጆች ተቆጣጠሯቸው ወደ ሌላ አቅጣጫ መሄዳቸው አይቀርም። በመቆጣጠር ለዚህ ደረጃ በቅተውልናል። እግዚአብሔር ይመስገን። እነሱን አሳድገን የልጅ ልጅ ማየን እንግዲህ ምን ያህል ናቸው አሁን የልጅ ልጆቻቸው? ብዙ ናቸው። አዎ፣ እንደተናገርኩት እንግዲህ የአንዱን ያላየ ነው ሌላውን አሳይቶና ተደጋግሞልሃል። ቶሎ በልፈታለበል አስቸግረሃል እንዴ? ያው እንግዲህ ጨዋታችንን እየሰማችሁ ነው አይደለ? ያው እናትና አባት ትዳራቸውን በምን አይነት ሁኔታ ይዘው እንዳቆዩት ልጆቻቸው አስተዳደጋቸው ላይ ያለውን ነገር በሙሉ እያወሩን እየሰማን ነው። እንግዲህ እናቴና አባቴ ለእኛ የከፈሉት መስዋዕት ብላችሁ ደግሞ የምትሉት ልጆች የራሳችሁ አሳብ ይኖራችኋል ብዬ አስባለሁ። ምክንያቱም እንግዲህ ዛሬ 50ኛ ዓመታቸውን አክብረዋል። እነሱ ማረፊያ ጊዜያቸው ነው። ስለዚህ አሁን እናንተ ደግሞ ለእናት ለአባታችሁ እስቲ ምን ታስባላችሁ? እዚህ ቤተሰብ ትልቅ ሞዴል ናቸው እናትና አባቶቻችን። በጣም ብነገር የማያልቅ ታሪክ አላቸው። ማለት ልጁን ከመውደድ እስከ ማሳደግ እስከ ማስተማር እና ለወግ ማድረግ እስከ ማድረስ ድረስ የእነሱን እጅ ከእግዚአብሔር በታች በጣም አይተናል እና እኔ በጣም ከእነሱ ቤት በጣም ብዙ ነገር ተምሬያለሁ። ዘረንም ቢሆን በጣም በቃ ለእኔ ልዩ ናቸው። ሶስት ቀደም ሲናገሩ ነበር አስተዳደግ ላይም እዚህ ቤተሰብ ውስጥ ያልተመረቀ የለም። መጀመሪያ ሁሉም ተመርቆ የሚሰራ ያለው እና በጣም ትልቅ ነገር አላቸው። እንዴት
አላቀም ብቻ ስለነሱ ለማውራት በጣም ከባድ ይወራል። እስቲ እዚህ ላይ ነው ሁሉም ተመረቀዋል። ምንም የራሱ ድርሻው ይዘዋል። ስለሱ ለማናገር በጣም መስሪያ ቤት ውስጥ ከተራፈው ጀምሮ እስከ ክፍል ኃላፊ እስኪሆን ድረስ በየአመቱ በየሥራው የሚሸለም ሰው ማለት በሞዴልነት የሚሰራ ሰው እና እሱ ክፍል ላይ ብዙ አብረህ ሄጄ ትምህርት ይዘጋ በመስራት እዛውም ደግሞ እኔም እንደክ እንደሱ ሆኜ ወበሰራተኛ በመሆን የቋሚነት እድል እስከማግኘት ድረስ በመስሪያ ቤት ውስጥ እና በጣም ተንብያለሁና ሁሉም ያላይ መጀመሪያ ዲግሪ ያላቸው ለተያ ዲግሪ ያለው አለ ከታችን ጀምሮ ማለት ነውና ሁላችንም ተመረጥ እና ለዛ አስተዋጽኦ ሁለቱም ከባድ አስተዋጽኦ አላቸው። ሰዎች ያለው ነገር በመስራት አስተዋጽኦ ስለሰው ለማናገር እኔ ማለት ከአባቴ ልቅ እና በደንብ ማውራም ነው። እሺ በጣም ይመስኛል ብዙዎቻችንም ዲቴል እናወራው ደግሞ ለሷል ትንሽ እሱ ሲሪየስ ነው በአንዳንድ ነገር ላይ እንድናጠና ይፈልጋል። በተለይ ትላልቆቹ ላይ ማለት ትንሹ ላይ ላላ ብሏል እኛ ላይ እሱ ቤት ከገባ በጓሮ ነው የሚለው ስለሆነ ከፍራጀም ታላቅም እያላ ቢያንስ ከአንድ ሰዓት ተኩል ከሁለት ሰዓት ምንም አይታሰብም እና እንደዚህ ዞረ ነው የሚለው እንደዛም ነገር ስለሆነ እንድናጠና ይፈልጋል። በደንብ ለምን ነገር በጣም ኳስ ይወዳል ኳስ ይወዳል ስፖርት ነገር ይወዳል እና እኔ በጣም ቀርባታል ብዙ ነገር የማወራው እሱ ብዙ ነገር የምናገረው እሱ እና ሌሎችም እንደዛ ነው እና በጣም ከሱ ጀርባ ትልቅ ስራ ሰርተው ነበር። ያው ዘለውታል እነሱ ቀደም ሲናገሩ በጣም ትልቅ ዋጋ ከፍሏል በዚህ ቤተሰብ ትልቅ ዋጋ ከፍሏል ከተራ ሰራተኛነት እስከ ፎርማን እስከ አንድ ክፍል መንትን እስከ ማለት እንደ ሀገር ደግሞ ፕሮጀክትን ወስዶ እስከ መስራት ወልዲያ ስቴዲየም ሲሰራ ሙሉን አመት እዛ የሚሰራ ሰው ሳይት ፎርማን ሆኖ ማለት ከሚድሮክ ጥረታው ወጥቶ ከጥረታው በኋላ እዛ ሄደ ሰው እና በዛ ጥንካሬ ጀርባ እሷ በጣም አለች ማለት ቤቱ ላይ ብዙ ነገሮችን በማድረግ ማለት እና በጣም ሞዴል ናቸው በሁሉ አቅጣጫ ለቤቱ ሮል ሞዴሎች ናቸው። እኛ እነሱን አይተን ነው እዚህ ደረስነው። ይሄን ያህል አመት ስንኖር ትምህርት ሳይማሩ እኛን እያስተማሩ ሚገርምሽ ትምህርት ቤት ደብተር ይዘንለት እየሄደን ብዙ ነገር ማታ ተምሮ ከዚህ መጥቶ አዲስ አበባ ተግባራት ለሊቱን ሙሉ እስከ 9 ሰዓት እስከ 10 ሰዓት ድረስ ድሮይንግ በቢልዲንግ ዲፓርትመንት ድሮይንግ ሲሰራ አድሮ እንቅልፍ ሳይተኛ የሚሄድበት አለ። ይሄ ትልቅ ሮል ሞዴልነት ነው። በዚህ በተጓዳኝ እናታችን ሰለቸኝ ደከመኝ የለም ያው ልጅ ማሳደግ ከባድ ነው ያንን ሁሉ ከበር አርጋ ያለውን ነገር በማብቃቃት እዚህ ደረጃ ደርሰናል። ይህ ሁሉ ሆኖ አሁንም ቢሆን በትጋትና በብርታት ስራዎችን እየሰራ እየተንቀሳቀሰ በግልም እሱም ብሎታል ወልዲያ ስቴዲየም ትልቁን መስዋዕትነት የከፈለው ገና መሰረተ ልማት ከማስገባት ጀምሮ እስከ መጨረሻው ፋይናል ምርቃት ድረስ ለአራት አመት እና ለአምስት አመት ቤቱን ትቶ ለአመት ባንድ እየመጣ ለሀገርም ለሄሎም እንትን ትልቅ አሪያ የሆነ ሰው ነው እና በዚህ አጋጣሚ እኛ ትልቅ ትምህርት ወስደናል። እኔ የሚገርምሽ ነገር እሱ ሲመረቅ ከተግባረት የ12ኛ ክፍል ተማሪ ነበርኩ። እሱም በማየት ነው ከአዲስ አበባ ያኔ ምን ያህል ልጆች ነበሩ የወለዱት ማለት ነው ያኔ ሁላችንም ሁሉም ከተወለደ በኋላ እሺ ከተወለደ በኋላ አዲስ አበባ ተግባራት ተመረቁ። ያው ባለው ስራ እየሄደ ባለው እየጨመረ እኔ እሱን አይቼ ነው ወደ አዲስ አበባ ተግባራት ወጥቼ በአውቶሞቲቭ ኢንጂነሪንግ እንትን የገባሁበት ትልቁ አሪያነቱ እሱ ነው። እስቲ እዚህ ላይ ታዲያ አንተን ማስተዋውቀን አሁን ያለበት ወንድም ቅድም ሲያወራ ሁላችንም ያ እኔ
በዚህ አጋጣሚ ያው ከአዲስ አበባ ተግባረት በአውቶሞቲቭ ቴክኖሎጂ አድቫንስ ዲፕሎማ ላይ አሁን በአንድ ትልልቅ ያልሰራባቸው መስሪያ ቤቶች ሁሉ ብዙ መስሪያ ቤቶች ሰርቻለሁ ከመንግስት እስከ ግለሰብ። አሁን በአንድ ግለሰብ መስሪያ ቤት ውስጥ የቴክኒክ ቡድን መሪ ነኝ። የኮንስትራክሽን ማሽኖች መካኒክ ነኝ። በማሽነሪ መካኒክነት ነው እያገለገሉ ያለሁት። ልጆች አሉኝ፣ 3 ልጆች አሉኝ። ባለትዳር ማለት ባለትዳር ነኝ። ያው በዚህ አጋጣሚ ባትገኝም ሰው ማለት ከሀገር ውጭ ነቻለችና በዚችም አጋጣሚ መልእክት ማስተላለፍ ይቻላል። እሺ፣ ባለሽበት ያው እግዚአብሔር ሰላሙና ጤናውን ይስጥልኝ ነውምለው። እና አሁን ምን ታስባላችሁ እስቲ ለእናት አባታችሁ? እኛ ብዙ ነገር ነው ብናስበው አቅማችን በፈቀደ መልኩ እናቶቻችንና በእናትና አባታችን እንደግፋለን። አሁን እነሱም ጠንካሮች ናቸው ሲጀመር የኛን እድገት እንጂ ከኛ ብዙ ድጋፍ የሚፈልጉ አይደሉም። እኛ እንደ ልጅ ማድረግ የሚገባን ነገር ይኖራል። በዚህ ሰዓት መድከም የለባቸውም፣ ደክመው አሳድገውናል። ወደፊትም እነሱን በተንከባክበን ለሌሎቹ ደግሞ አሪያ ሆነን ጥሩ ደረጃ ላይ ማድረስና ያው ሰውና እንትን ባለ ሰዓት ነውና እንትን የሚለው አነጋ አንድ ችግር ከተፈጠረ በኋላ እንዲሆነ ብሎ ማዘንና መቆጨት እንዳይኖር አቅማችን የቻለ መልኩ ሁሉም ፋሚሊ የሚደጋገፍ ፋሚሊ ነው ብዬ ነው ማምነው። እና እድሜና ጤና ይስጥልን። ኖሮ ደግሞ ለቀጣይ እንትናቸው ጥሩ ነገር ደርሰው እነሱ እኛን እንዳሳደጉ ደግሞ እኛ እነሱን ማኖር የምንችልበትን አቅም ደግሞ እግዚአብሔር ይፍጠርልንና እንትንላለን ብዬ ነው። አራተኛ ልጅ ነኝ። ባለትዳርና የአራት ልጆች እናት ነኝ። በጣም እድለኛ ነሽ። እሺ፣ ያው ራሴን ሁለት አድርጌ ተክቻለሁ ማለት ነው። ሁለት ሴቶች ልጆች፣ ሁለት ወንዶች ልጆች ማለት ነው። ይሄ ማለት እግዚአብሔር ይመስገን ከቤተሰቦቼ በጣም ትልቅ ነገር ተምሬያለሁ። እንዳልኩሽ ነው ቅድምም፣ በእድሜያቸው ሲኖሩ ያሳዩን ፍቅር ነው። ፍቅርን አይተናል ከነሱ፣ ጽናትን አይተናል፣ ትዕግስትን አይተናል፣ ሲኖሩበት የነበረውን መቻቻልን አይተናል፣ ብዙ ነገር አይተንባቸዋል። ስለዚህ እኛም ያው የእነሱን አርአያ ተከትለን ሞዴላችን ናቸው። በቃ ለእኛ ሞዴሎች ናቸው። ይህን ነው የምለው። እንግዲህ ትዳር ላይ ነሽ። ቅድም ስገባ እንደተነገረኝ አጠገብሽ ያለው ደግሞ ባለቤትሽ ነው። እስቲ አስተዋውቂውና ስጭውና እንግዲህ አሁን ሞዴሎቻችን ናቸው እናቴና አባቴ ብላለች እና ተጋቢዎች ደግሞ በዚህ በትዳር ዓለም ውስጥ ሲኖሩ ደግሞ የሚያዩት አለ አይደለ? ቤተሰቡ ውስጥ ይሄ አማት ምራት የሚባል ነገር ጨምሮ ማለት ነው። ስለዚህ እዛ ላይ ደግሞ አንተም ደግሞ በዚህ ቤተሰብ ውስጥ ይዘህ ያፈራኸውን ይዘህ አሁን ከባለቤት ጋር የምትኖረውን ትዳር ብናይ ደስ ይለኛል። ራስን ብታስተዋውቅልኝ መጀመሪያ ደስ ይለኛል። ስሜ መስፍን በላይ ይባላል። የአንዷ ሴት ባለቤት ነኝ። በነገራችን ላይ እንኳን ለዚህ ለ50ኛ ዓመት በዓል በሰላም አደረሰን። እግዚአብሔር ደግሞ ከዚህ በላይ እድሜና ጤና ሰጥቷቸው እኛ ደግሞ የራሳችን የሆነውን ማገዝ ማለት እስከዛሬ እኔ እንደ ልጅ ነኝ። አማትና ምራት የሚባል ነገር የለም። እዚህም ኖር ያለው በአንድ ወቅት አንድ ላይ ኖር ያለው ከተጋባችሁ በኋላ እና በጣም በቃ ማለት እኔ አንድ ቀንም የባለቤቴ እናትና አባት ናቸው ብዬ አስቤ አላቅም። እናቴም አባቴም እነሱ ናቸው። ኖርማሊ ያ ሀሳብም በውስጤ እንዲመጣም የተደረገብኝ ነገር የለም። ምክንያቱም እንደ አንድ ልጅ ስለሆንኩ ማለት ነው። ስለዚህ በጣም ደስ የሚል ጊዜ ነው ያሳለፍኩት። በጣም እድሜና ጤና ይስጣቸው ከዚህም በላይ እግዚአብሔር እድሜ ይስጣቸው ብዬ ነው የማስበው። ስንኖር አብረን ከባለቤቴም ጋር እንግዲህ 17 ዓመት ሆኖናል። እንድንደጋገፍ ከጀርባ የሆነ እንድታግዘኝ ሳያጠፋም እንደዚህ መኮራረፍ ምናምን ሳይኖር በግልጽ ተነጋግረን አብረን እንግዲህ እስካሁን አለን ማለት ነው። ስለዚህ
እግዚአብሔር ይመስገን ሮል ሞዴሎቻችን ናቸው። በአጠገባችን ይሄ የጥፋት ነገር እንኳን ሲኖር ተው ለምንድን ነው እንደዚህ አታድርጉ ይሄን እንትን ጮኸን እንኳን መናገር እንኳን እንትን አንልምና በጣም ጥሩ አድርገው እና ያሳደጉን ማለት ይችላል። እኔም እንደልጅ መናገር በጣም ደስ ይላል። ንግግርህ ራሱ ቃሉ ደስ ይላል። እኔም እንደልጅ ነኝ ወጀዋለሁ በጣም እና አመሰግናለሁኝ። ወደ መጨረሻው ስንመጣ ደግሞ እኔ እንደው ላንተ እንደው ማነሳው ጥያቄ አይዞ አይ አባባላይ መረዳዳታችሁ ላይ መደጋገፋችሁ ላይ አንተ ደግሞ እሱን እንድታሳየኝ ፈልጋለሁ። ይስሜ ወንደሰን ተስፋ ይባላለሁ። ለቤት የመጨረሻ ልጅ ነኝ። እንግዲህ እሺ በኮምፒውተር ሳይንስ የመጀመሪያ ዲግሪ አለኝ። በአንድ የግል ድርጅት ውስጥ በአይሲቲ ክፍል ኃላፊ ሆኜ ነው የምሰራው። እንግዲህ እንዳልሽው መደጋገፍ አለ። ቀደምም ወንድሜ ሲያነሳው እንደነበረው አባታችን ትምህርት ላይ ሲሪየስ ነው። አንድና አንድ ሁሌ ራሳችንን አፕግሬድ እንድናደርግ ነው ኢንካሬጅ የሚያደርገን። ሰፖርት ማድረግ በሚገባው ነገር ሁሉ ሰፖርት ያደርገናልና ግን እንዳለው እሱ እኔ ጋር ላላ ይላል። ያው እነሱ በጣም ይፈሩታል። ቁጡ ነው የሚቆጣው። ግን ዛሬ ላይ ለመድረሳችን መሰረት እንዲሆነን እንድንማር እንድንለወጥ ነው። በተመሳሳይ ሁኔታ ታላላቆቼም እኔም የመጨረሻ ልጅ ስለሆንኩ በብዙ ነገር ሰፖርት ያደርጉኛል። የሚያስፈልገኝም በትምህርትም አሳብም ሊሆን ይችላል። እንደ ታላቅነታቸው መክረው እዚያ ድርሰውኛልና የነሱም የፍሬ ውጤት ነኝ ብዬ አስባለሁ። ዛሬ ላይ ላለሁበት የህይወት አቅጣጫ የነሱ አስተዋጽኦ አለበትና ወንድሞቼ መጻፍ ከመግዛት ጀምሮ ሊሆን ይችላል ኢቨን ኮምፒውተር እንደዚህ አይቲ ተማሪ እንደመሆኔ ሰፖርት ያደርጉኛል፣ ይገዙልኛል፣ የሚያስፈልገውን ነገር በዛ ደረጃ ይደግፉኝ ነበር። አንድ ብርቅዬ እንግዲህ ያለች መሃላችን አው የኔ ታላቅ ነች። አያያዛችን ያው አሁን ላይ ወይኖ ሳስበው አንዳንዴ ይገርመኛል። እንደ ታላቅነቷ የተከታታይ ነንና ያው እንጋጭ ነበር ልጆች ሆነን ያው እስከ መደባደብ ደረጃ ድረስ። ግን ያው ይሄ በታላቅና በታናሽ መካከለ የሚደረግ ነው። ግን ወዳታለሁ። በስታለች ከዚህም በላይ እግዚአብሔር ያብዛት። እና ወንድሞቼንም እድሜ ጤና ይስጥልኝ፣ እናት አባቴን እድሜ ጤና ይስጥልኝ። አንድ የቤት ስራም ለኔ ተሰጥቶኛል። እንግዲህ አሁን እዚህ እንደሰማ ነው እንግዲህ አሁን የቀረኝ የልጅ ልጅ ማየት የቀረን የሱ ነው ብለዋል። እግዚአብሔር መልካም ፍቃዱ ሆኖ ደግሞ የኔን ፍሬ እንዲያዩ እኔም እንግዲህ በተቻለኝ አቅም ለመሰላም እዚህ ቆሳል ጥሩ ነው ይገባው። ስለዚህ ቃልም መግባት ይችላል። ምን መንገር ላይ ነው ገና እየታሰበ ነው ወደፊት ምንድነው? ያው እንግዲህ ያው በነገራችን ላይ ተመልካቾቻችን እናት አባቱ እንግዲህ ያው የልጅ ልጅ ለማየት እንግዲህ አንድ የቀረን እሱ ነው ተብሎ ተደጋግሞ ስለተነሳበት ምን ቃል ትገባለህ? ቃል እናስገባው እንዴ? አይሻል እሺ እኔ ቃል ገባለሁ። ቃልም ገባው ያው በህይወት በጤና ቆይቶልኝ ፍላጎታቸውን ለማሟላት ነው። ትዳር የእግዚአብሔር ስጦታ ነው። እግዚአብሔር ይጨመርበት። እንግዲህ እኔም በፍቅር ልቤን ክፍት አድርጌ እነሱ የሚፈልጓትን አማች ለማምጣት ሞክራለሁ። እሺ እግዚአብሔር ይስጥልኝ። እግዚአብሔር ይመስገን። ወንድሞቼ እጆቼንም እዚህ ላደረሰልኝ ጌታን አመሰግናለሁ። እናንተንም እዚህ ዲህን ያድርሰን፣ አገራችን አማን ትሆንልን። አሁን እኔ በጣም ተደስቼ እንደገና እንዴት ተፈጠሩልኝ ነው። እኔም እንዴት ተፈጠርኩ ነው ፈልገው ጌታን ለምነዋለሁ። እዚህ ደርሼ እኔም ተናሾችም ተላቆችም አልቀው እሱና እኔን የቀረን ወንድሞት ናቸው። ግን እዚህ ደረጃ በመድረሴ እኔም ደስ ብሎኛል። እርሶን ማልበል? ቆይ እኔ ስሜ ወይዘሮ አሰገደች እድሪስ ይባላል። ወይዘሮ አሰገደች እድሪስ። እሺ ደስ ይልሻል? አዎ ገባኝ። አይ አያለቅሱ መቼም። አንዳንዴ ደግሞ ደስታም ያስለቅሳል። እዛ ነው እንደው እንዴት ነው እንደው አሁን እንዲህ ደስታዎትን እስቲ የሚገልጹበትን እስቲ እሱን እናውራ። አያለቅሱ በጣም ደስ ብሎኛል። እሺ እሷንም አሳደግን። ይችንም የቆነጠጥኩኝ እንኳ ታሳድግ እኔ ጋር አብረን ነው። እንደ ዘበኑ አይደለችም፣ ቅዱስ ናት። እና አሁንም ደስ ብሎኛል እዚህ ደረጃ መድረሴ።
እነሱ የሚቆዩልኝ እኔም ትንሽ ልቆይላቸው። እኔ ወንድሜም እሷም እህቴም ልጆችም ሁሉንም ተረዳርታችሁ ተደጋግፋችሁ ተመስገን እያልኩ ፈጣሪ እያመሰገንኩ እኖራለሁ። እዚህ ደርሻለሁ። አሁንም ደህና ትልቅ ነገር ያድርስልኝ። ወንድሜም ታታሪ ነው፣ እሷም ታታሪ ናት። ሰው ተናግረው አያስቀይሙም። ቆንጥጫታለሁም በትልቁ እንዴት እንድታረጊያለሽ? ውይ ቆንጥጦ ነው። ዛሬ እንኳን የሚቆነጠጥ የሚገለመጥም የለ። የዛሬ ምራት እኔ እህቴ ናት፣ ልጄ ናት። እሱም እንደዛው ተናሽም ቢሆን ልጄ ነው፣ ወንድሜ ነው። መልካም ነገር እየሰሩ አሳድገውናል፣ እዚህ አድርሰውናል። መልካምን የእነሱን እየተከተልን እኛም የእነሱን አርአያ ተከትለን መኖር ማሳለፍን እመኛለሁ። ለልጆቹም ለእኛም ለሁላችንም አርአያ የሚሆኑ ናቸው። ብዙ ችግር ብዙ ውጣ ውረድ አሳልፈው እዚህ ደርሰዋል። ልጆቻቸውን አስተምረው ለቁም ነገር ለማድረግ አድርሰዋል። የልጅ ልጅ አይተዋል። እኛም እንደፈለግን ገብተንም በልተን የምንጠጣበት ቤት ነው። ለሁላችንም ምክር ለሁላችንም አለኝታ ነው። ስለዚህ ለዚህ ላደረሳቸው አምላክ ምስጋና ይገባዋል። እንግዲህ ጥሩ ጊዜ እያሳለፍን ነው። ይህንን በዓል ምክንያት በማድረግ ተገናኝተናል። ስለዚህ መቼም እናንተን የሚያክል ቤተሰብ ይዘን በሀገር ደረጃ ትውልድን የሚያስተምር ቤተሰብን የሚያስተምር ነገር ከእናንተ ምክርም በአጠቃላይ በሀገር ደረጃ የምንፈልገው ነገር ይኖራልና ስለዚህ አንዳንድ ነገር እንድትሉን እንፈልጋለን። ቤተሰብ ማለት እንደኔ አመለካከት ከባልና ሚስት ከሁለት ተነስቶ እስከ አገር አቀፍ ድረስ ቤተሰብ ተያይዞ የሚሄድ ነው እና እኔ አሁን መልእክት ማስተላለፍ የምፈልገው ሀገራችንን ሰላም አድርጎልን የድሮ ፍቅር ተመልሶ መተሳሰብ ኑሮ ያልተማሩትም እንዲማሩ ያላገቡትም እንዲያገቡ ስራ ያልያዘውም ስራ እንዲይዝ መልካም ምኞቴን ለመግለጽ እፈልጋለሁ። ሰላም አድርጎልን ሁሉም ልጆቻችንን ሰላም አድርጓቸው በእድሜ በጤና ጠብቋቸው። ሁሉም አገሪቱን ሰላም አድርጎልን ሰላም አድርጎልን ልጆቻችንን ይጠብቅልን። እንግዲህ የእኛን ማራ ይዘው እንዲነሱ መልካም ፈቃዱ ይሆነ። እንግዲህ የተከበራችሁ ተመልካቾቻችን እነሆ የ50 ዓመት የጋብቻ በዓላቸውን እያከበሩ ነው የሚገኙት። እንግዶች እየጠበቋቸው ነው። ስለዚህ ወደ እነሱ ጋር አደግ ሄደው እንግዶቻቸውን ማስተናገድ ግድ ይላቸዋልና ወደዛው እንሄዳለን። እዚህ የነበረንን አጭር ቆይታ ቤተሰባዊ ህይወታቸውንም አይተናል። እንግዲህ ቀላል አይደለም። ራሱ 50 ዓመት መቆየታቸው በራሱ በቂ ነው። እድሜን ከጤና ጋር ይስጣቸው። ለነበረን ቆይታ ከልቤ ነው ማመሰግነው። ወደ እንግዶቻችን እንሄድ። እሺ፣ አመሰግናለሁ። Thank you.